የተወደዳችሁ ቤተሰቦች የከበረ ሰላምታ ከፈታዴ ሊድረሳችሁ። ዕለተ ሰንበት ዘና ፈታ እያሉ በረፍት ቀኑ የሚያደምጡት ሀገራዊ መረጃ አሰናድተናል። የተመራረጡትን ጉዳዮች በቅድሚያ ጨልፈን እናስተዋውቅ። በሰሞኑ የጠቅላይ ሚኒስትሩ የወልቃይትና ራያ ጉዳይ በህዝብ ውሳኔ መፍትሄ ያገኝ በሚለው ሀሳብ ዙሪያ ከወደ ትግራይ ምላሽ እየተሰጠበት ነው። ከአማራው በኩልም ቀደም ሲል ምላሾች የተሰጡ ሲሆን፣ ለመሆኑ በዚሁ ዙሪያ በትግራይ በኩል እየተንጸባረቀ ያለው አቋም ምንድን ነው የሚለውን ሰፋ አድርገን እንመለከታለን። በአዲስ አበባ በዋነኝነት በአማራ ተወላጆች ላይ ባነጣጠረ መልኩ 10,000 ሰዎች በእስር ቤት እንደሚገኙ የአዲስ አበባ ምክር ቤት ተወካይ ተናገሩ። የአዲስ አበባ ፖሊስ ኮሚሽንም በዚሁ ዙሪያ ማብራሪያውን ሰጥቶበታል። መረጃውን ይዘናል። በቤንሻንጉል የግድያ ሚስጥር ወጥቷል። የግድያው መንስኤ ምንድን ነው የሚለውን በተመለከተም ጥንቅራችን ከያዛቸው መረጃዎች መካከል አንዱ ነው። በጅጅጋው ቃጠሎ ወደ 1,000 የሚጠጉ ሱቆች መውደማቸው ተረጋገጠ። አንድ ድርጅት 20 ሚሊዮን ድጋፍ ንብረት ለወደመባቸው ሊሰጥ ቃል ገብቷል። አቶ ሙስጠፌም ቃጠሎውን ስለመመልከታቸው በመረጃችን አክለናል። የኦሮሚያ ክልል በሕግ እንዲጠየቅ እንደሚፈልጉ ከክልሉ የተፈናቀሉ ጥያቄ አቀረቡ። የመንግስት ልዑካን ወደ ካምፕ ወርደው አናግረዋቸዋል። ይህንንም በመረጃችን የምናደርስ ይሆናል። ቻናላችንን ላይክ፣ ሼር እና ሰብስክራይብ በማድረግ አጋራችን ይሁኑ እያልን አሁን በቀጥታ ወደ ዝርዝር ጥንቅሮቻችን እንሰዳለን። በወልቃይትና ራያ የጠቅላዩ ሐሳብ ከወደ ትግራይ ምላሽ ተሰጠበት። ሰሞኑን በወልቃይትና ራያ ጉዳይ ዘላቂ መፍትሄ ለማፈላለግ በጠቅላይ ሚኒስትር አብይ አህመድ በኩል የመፍትሄ ፍንጭ የተሰጠበት ጉዳይ በትግራይ በኩል ምላሽ ተሰጠበት። በአማራ ክልል በኩል በክልሉ የኮሚኒኬሽን ቢሮ በኩል ሐሳብ የተሰጠበት መሆኑ የሚታወስ ሲሆን፣ አንዳንድ ሊቃንም እንደዚሁ አስተያየቶቻቸውን ማስቀመጣቸው የሚታወስ ነው። እስካሁን ድረስ በዚሁ ዙሪያ ከትግራይ በኩል ምንም አይነት ድምፅ ሳይሰማ የቆየ ሲሆን፣ ይሁንና ሪፖርተር ያነጋገራቸው የትግራይ ፖለቲከኞች በጉዳዩ ዙሪያ አስተያየቶቻቸውን ሰጥተዋል። የትግራይ ክልል የቀድሞ ምርጫ ቦርድ ኃላፊ አቶ ሙሉወርቅ ኪዳነ ማርያም ችግሩ በህዝብ ውሳኔ ሳይሆን የፕሪቶሪያውን ስምምነት ሳይሸራረፍ በመተግበር መፈታት አለበት ብለዋል ሲሉ መናገራቸውን ሪፖርተር በዚሁ ዘገባው አክሏል። በትግራይ በኩል ሌላኛው በዚሁ ዙሪያ አስተያየት መስጠታቸው የተነገረው አቶ ተስፋ ኪሮስ አረፋይኔ የተባሉ የታሪክ ተመራማሪ ናቸው። አቶ ተስፋ ኪሮስ አረፋይኔ በዚያው አስተያየታቸውም የትግራይ መሬት በኃይል ተይዞ ሳለ እንዲህ አይነት መፍትሄ መቅረቡ አግባብነት የለውም ሲሉ የጠቅላይ ሚኒስትሩን ጉዳዩ በህዝብ ውሳኔ ይፈታ የሚለውን ሐሳብ በጥብቅ ተቃውሞታል። በአማራው በኩል አስተያየታቸውን የሰጡት የፖለቲካ ተንታኙ አቶ ሙሉ ዓለም ገብረ መድን በበኩላቸው ህዝቡ ባለፉት ዓመታት ያጣጣመውን ነጻነት ትቶ ወደ ቀደመ ተጨቋኝነት እንደማይመለስ ተናግረዋል። ከዚህ ቀደም ለዶቼ ቬለ አስተያየታቸውን የሰጡት የቀድሞ የብአዴን አመራር ቹቹ አለባቸውም በተመሳሳይ መልኩ በአማራው በኩል በዚሁ ዙሪያ በድጋሚ ለሪፖርተር አስተያየታቸውን የሰጡ ሲሆን በዚሁ አስተያየታቸውም በህዝብ ውሳኔ ይፈታ የሚለው ብዙ ጦስ ይዞ የሚመጣና በጣም አደገኛ መሆኑን መናገራቸው በዘገባው ተመላክቷል። የትግራይ ክልል የቀድሞ ምርጫ ቦርድ ኃላፊ አቶ ሙሉወርቅ ሲጀመር ምክረ ሐሳብ ለምን ይቀርባል? የፕሪቶሪያው ስምምነት ሳይሸራረፍ ይተግበር፣ የትግራይ ክልል ወደ ነበረበት ይመለስ፣ ስታተስ ኮ ይጠበቅ ማለታቸውንም ሪፖርተር በዚሁ ዘገባው አመልክቷል። አንዱ ችግር ሳይፈታ ሌላ ችግር ይፈታ ማለት አይቻልም። ሌላ ምስቅልቅል መፍጠር ለአገሪቱ መረጋጋት ጥሩ አይሆንም በማለት አክለዋል። የፕሪቶሪያ ስምምነት አለመፍረሱን ያስታወሱት አቶ ሙሉ ወርቅ በርካታ ህዝብ ተፈናቅሎና ቦታዎቹ በትግራይ ክልል ስር ሳይገቡ ሌላ መፍትሄ መደርደሩ ትርጉም እንደሌለው ጠቁመዋል። የትግራይ ክልል በኢፌዴሪ ምክር ቤቶች ገና አልተወከለም። ክልሉ ወደ ህገ መንግስታዊ ማዕቀፉ መመለስ አለበት። ትግራይ በሌለበት ይህን ወስነልንልሃል ማለት መፍትሄ አይሆንም ሲሉ ነው አቶ ሙሉ ወርቅ አስተያየታቸውን የሰጡ መሆኑ የታወቀው። አቶ ሙሉ ወርቅ አክለውም ከአማራ ክልል ጋር ችግር የለም። የትግራይን መሬት ያስወረረውም ሆነ ፋኖን ያስታጠቀው የፌዴራል መንግስቱ ነው። እርሱ ራሱ የፈጠረውን ችግር ለምን ወደ ክልሎቹ ይመልሳል? በማለት ጥያቄ አቅርበዋል። በአማራው በኩል ሌላው አስተያየታቸውን የሰጡት ቹቹ አለባቸው በበኩላቸው በሰላም ተነጋግሮ ችግሮችን መፍታት ወይም በህዝብ ውሳኔ አማካይነት እልባት መስጠት ተብሎ የቀረቡ ምክር ሀሳቦች የሚጠሉ ሀሳቦች አለመሆናቸውን፣ ነገር ግን በሁለቱ ክልሎች መካከል ዘላቂ ሰላም ለመፍጠር እንደማያስችሉ ገልጸዋል። ሁለቱ ክልሎች አመራሩም ሆነ ህዝቡ አጨቃጫቂ የወሰን ጉዳዮችን የሞት ሽረት ጉዳዮች እንዳደረጓቸው ጠቁመው በዚህ የተነሳ በንግግር ተግባብቶ ለመፍታትም ሆነ በህዝቡ ውሳኔ ግልግል ለማድረግ እንደሚያስቸግር አስረድተዋል። ሁለቱም ካልሆኑ መፍትሄ ሊሆን የሚችለው በህግ መፍታት ነው። የፌዴሬሽን ምክር ቤት እንዲህ ያሉ አወዛጋቢ ጉዳዮችን የአካባቢውን ተጨባጭ ሁኔታ፣ ታሪክ፣ ባህልና አኗኗር በማገናዘብ ውሳኔ መስጠት ስልጣን አለው ሲሉ ቹቹ አለባቸው አማራጭ ያሉትን መፍትሄ ያቀረቡ መሆኑም በዘገባው ተመላክቷል። ቹቹ አለባቸው አክለውም በህዝብ ውሳኔ ተብሎ የቀረበውን መፍትሄ አደገኛና ብዙ ጦስ ያለው መሆኑ እየታወቀ ለማለት ብቻ ተብሎ የቀረበ ሀሳብ መሆኑን ገልጸዋል። በሌላ በኩል የወልቃይትም ሆነ የራያ ህዝብ በራሱ ላይ ዕጣ እንደማይጣጣል አክለዋል። የፌዴራል መንግስቱ ከዳር ቆሞ ይዋጣላችሁ ማለት ካልፈለገ በስተቀር
ጉዳዩን በሕግ ይፍታ ብለዋል። የታሪክ ተመራማሪው አቶ ተስፋ ኪሮስ በበኩላቸው ጠቅላይ ሚኒስትሩ ከዚህ ቀደሙ የተሻለ አቋም ቢያንጸባርቁም ችግሩን የሚፈታ ግልጽ መፍትሄ ግን አለማቅረባቸውን የተናገሩት ጠቅላይ ሚኒስትሩ መጀመሪያ የወሰን አካባቢዎች ወደ ትግራይ ይመለሱ ብለው በግልጽ መናገር አለባቸው። በመጀመሪያ ይህ ሕገ መንግስታዊ በሆነ መንገድ የተያዘው መሬት መለቀቅ አለበት። ወደ ነበረበት ወደ ትግራይ ከተመለሰ በኋላ ሕገ መንግስታዊ አፈታቱ መታየት ይችላል በማለት ነው አቶ ተስፋ ኪሮስ ሀሳባቸውን የሰጡት። የፖለቲካ ተንታኙ አቶ ሙሉ አለም የወልቃይት ሕዝብ አማራ ነኝ እንጂ አማራ ልሁን አላለም። ጠቅላይ ሚኒስትሩ ከህወሓት ጫና የደረሰባቸው ሲመስላቸው ሰኔ 2013 ዓ.ም እንዳደረጉት የወልቃይት ሕዝብ አነስ ሲል በጌ ምድር ከፍ ሲልም ደግሞ ኢትዮጵያዊ ነኝ የሚል ነው ይላሉ። ህወሓት ለስልጣን አስጊ አይደለም ብለው ባሰቡ ጊዜ ደግሞ ሰኔ 2015 ዓ.ም እንዳደረጉት ችግራችሁን በህዝብ ውሳኔ ፍቱ በማለት ይናገራሉ። ይህ በአንድ ራስ ሁለት ምላስ አይነት አቋም ነው ብለዋል። በህወሓት ስር ለ30 ዓመታት በቆዩ አካባቢዎች ያለው ህዝብ ባለፉት 2 ዓመታት አንጻራዊ ነጻነትና ሰላም ማግኘቱን ያወሱት አቶ ሙሉ አለም ህዝቡ ወደ አሳለፈው ሰቆቃ የሚመልሰው ነገር እንደማይፈልግ ገልጸዋል። በተለይ የወልቃይት ጉዳይ የሃይማኖት አክራሪነት፣ አደገኛ ኮንትሮባንድና ደካማ አስተዳደር ካላቸው የቀጠናው ሀገሮች ጋር ሊተሳሰር ይችላል። አካባቢው የጎረቤት ሀገሮችን የሚያዋስን በመሆኑ ወደ ቀጠናዊ ቀውስ እንዳይሸጋገር ጥንቃቄ ይደረግ ሲሉ ምክረ ሀሳብ ሰጥተዋል። የትግራይ ጊዜያዊ አስተዳደር እስካሁን ባለው ሁኔታ በጠቅላይ ሚኒስትሩ ሀሳብ ዙሪያ ያለው ነገር የለም። በቀጣይ መረጃ የአዲስ አበባ የ10,000 እስረኞቹ ጉዳይ ምላሽ ተሰጠበት። ሶስተኛ አዲስ አበባ ምክር ቤት 2ኛ ዓመት የሥራ ዘመን 4ኛ መደበኛ ጉባኤ ሰሞኑን የተካሄደ ሲሆን በዚሁ ዙሪያ የአዲስ አበባ ፖሊስ ኮሚሽን ሪፖርት ማቅረቡን ተከትሎ ዶክተር ካሳ ተሻገር የተባለው የምክር ቤቱ አባል በሰጡት አስተያየት ጽንፈኛና ጸረ ሰላም በሚል ከታሰሩ ከ10,000 በላይ ግለሰቦች መካከል አብዛኞቹ የአማራ ተወላጆች መሆናቸውን ለምክር ቤቱ መናገራቸውን የኢትዮጵያ ኢንሳይደር ዘገባ አመልክቷል። በዚሁ የምክር ቤቱ አባል መረጃ ዙሪያ የአዲስ አበባ ፖሊስ ኮሚሽንም በዕለቱ ምላሽ ሰጥቶበታል። ዶክተር ካሳ ተሻገር በዚሁ ማብራሪያቸውም ከፍረጃ መቼ የሆነ የምንወጣው? በኢህአዴግ ዘመን ጠባብና ትምክተኛ እያልን ስንከፋፈል ኖርን። ዛሬም በተመሳሳይ መልኩ ጽንፈኛና አክራሪ በማለት እየተከፋፈልን ነው። እናም ከዚህ ፍረጃ የምንወጣው መቼ የሆነ የሚል ጥያቄ ነው ያለኝ ያሉ ሲሆን አክለውም ከዚሁ ጋር ተያይዞ ጽንፈኛና ጸረ ሰላም ኃይሎች በሚል በአብዛኛው በጅምላ በየእስር ቤቶቹ እየታሰረው ያሉት የአማራ ተወላጆች ናቸው። በዚህም ምሁራን፣ ማህበረሰብ አንቂዎች፣ ጋዜጠኞች፣ የልዩ ኃይል አባላት ሳይቀሩ በከተማችን እየታሰሩ ነው ያሉት። በቁጥር ደረጃ በሪፖርቱ ላይ ቀረበው 2,000 ይላል። የእኔ ታሳሪዎች መረጃ ደግሞ ከ10,000 ያልፋል ሲሉ ነው የተናገሩት። እውነቱን ለመናገር የእስረኞች የሰብአዊ መብት አያያዝ ሰብአዊነትን ታሳቢ ያደረገ አይደለም። ምግብ የሚያገኙበት ሁኔታ የለም። በጊዜ ፍርድ የሚቀርቡበት ሁኔታ የለም። በሰዎች ላይ የምንፈጽመው ግፍ ነገ በአብሮነታችን ላይ አደጋ ነው ብዬ ስለማስብ ምንም እንኳን የፌዴራሉ መንግስት ትልቁን ድርሻ የሚወስድ ነው ብዬ ባስብም ከከተማ አስተዳደሩ ጋር ተባብሮ እየሰራ ያለ በመሆኑ እዚህ ጋር ያለው ሁኔታ ቢብራራ በማለት ነው ጥያቄውን ያነሳው ሲሉ በምክር ቤቱ ጉባኤ ላይ ጥያቄያቸውን አንስተዋል። በዚሁ በተነሳው ሀሳብ ላይ አስተያየታቸውን የሰጡት የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ጌቶ አርጋው ናቸው። ኮሚሽነሩ በዚሁ ዙሪያ በሰጡት ምላሽም ከጽንፈኝነት ጋር ተያይዞ የተነሳው እዚህ ምክር ቤት ከዚህ ቀደም ከተማችን ውስጥ የነበረውን ሁኔታ በተመለከተ በቪዲዮ አይተናል። ይህ ምን ስያሜ እንደሚሰጠው በግሌ ባላውቅም ምክር ቤቱ በደንብ እንደሚገነዘበው ከተማው ውስጥ የሚካሄዱትን ሁነቶችና በዓላት ለማደፍረስ ከጽሁፎች ጀምሮ ጦር መሳሪያዎችን በመያዝ በተለያየ መንገድ ብጥብጥና ውከት ሊፈጥር የሚፈልግ ኃይልን በቁጥጥር ስር አውለናል ብለዋል። አክለውም በዚህ ምክር ቤት በቪዲዮ የታየው ነገር የቅርብ ጊዜ ትውስታ ነው ብዬ አስባለሁ። ይሄ ጉዳይ መዘንጋት ያለበት አይመስለኝም። በጸጥታ ኃይሉ ግምገማ 3 ጉዳዮች ላይ ነው ትኩረት ሰጥተን የምንሰራው። አንደኛው ከሽብር ኃይል ጋር የተያያዘ ነው። ሌላኛው ደግሞ ከጽንፈኝነት ጋር የተያያዘ ሲሆን፣ ሶስተኛው ደግሞ ከተደራጀ ወንጀሎችና ከወንጀል ጋር የተያያዘ ነው። በመሆኑም በዚህ ውስጥ የሃይማኖት ወይም የብሔር ጽንፈኝነት ሊኖር ይችላል። ይህንን መነሻ አድርጎ ትጥቅ ይዞ በተጨባጭና ከጦር መሳሪያ ጋር በተለይ ደግሞ ክላሾችን፣ ጥይቶችንና ቦምቦችን ከእነዚሁ ሰዎች ጋር ይዘናል። ስለዚህ ይሄ ጉዳይ ከሶስቱ ውጭ ሊሆን የሚችልበት ጉዳይ አይደለም ያሉ ሲሆን 10,000 እስረኞችን የሚለውን የምክር ቤቱን አባል ዶክተር ካሳ ተሻገርን አሃዝ በተመለከተም በሰጡት ምላሽ መዝገቦቹም ጋር በተያያዘ በተጋነነ መንገድ የቀረበው ትክክል አይደለም። ፖሊስን የምመራው እኔ ነኝ። በሌላ ወንጀል ሳይሆን በሽብር በሁከትና በብጥብጥ የተሳተፉ ሰዎች 1296 መዝገብ አለ። በዚህም 2224 ተጠርጣሪዎች ተይዘው የሕግ ሂደቱ ቀጥሏል። ያለውን መረጃ ይኸው ነው። የተከበረው የምክር ቤት አባል ሐሳብ የማቅረብ ነጻነት አለ፣ ግን ደግሞ ተቋሙ በእጁ የሌለውን መረጃ በዚህ ጉባኤ በዚህ መልኩ ማቅረቡ ተገቢ ነው ብዬ አላስብም ሲሉ ተናግረዋል። መዝገቡን የያዝነው እኛ ነን ያሉት ኮሚሽነሩ 10,000 ኬት እንደመጣ ፖሊስ ያልያዘው እሳቸው የሚያውቁት መረጃ ካለ መነጋገር እንችላለን። ቢሆንም እኛ በፖሊስም ደረጃ ሰዎችን የምንይዘው ብሔር ለይተን አይደለም። አንድን ተጠርጣሪ እንዲያዝ የሚያደርገው በድርጊት ውስጥ የተሳተፈበት ወንጀል እንጂ
የብሔር ታርጋውን ለጥፎ ወደ ወንጀል የሚገባ ሰው የለም። በድርጊት ውስጥ ተሳተፉ ሁሉም ብሔሮች አለ። የውጭ ዜጋ ሳይቀር እየያዝን ነው ሲሉ ነው ምላሻቸውን የሰጡት። በቀጣይ መረጃችን የቤንሻንጉሉ ግድያ ሚስጥር ወጣ። ሰሞኑን በቤንሻንጉል ጉሙዝ ክልል መተከል ዞን ግልገል በለስ ከተማ በታጣቂዎች በተፈጸመ ጥቃት በትንሹ ከስድስት በላይ ሰዎች የተገደሉ ሲሆን ከዚሁ ጋር በተያያዘም አንድ አስገራሚ መረጃ ወጥቷል። ይኸውም ግድያውን የፈጸሙት ታጣቂዎች ከዚህ ቀደም በተመሳሳይ መልኩ ግድያዎችን ሲፈጽሙ የነበርና በኋላ ላይ በክልሉ መንግስት ምህረት ተደርጎላቸዋል ተብለው ከህብረተሰቡ ጋር የተቀላቀሉ ሰዎች ናቸው። ሆኖም እነዚህ ሰዎች ከነትጥቃቸው ከህብረተሰቡ ጋር ከተቀላቀሉ በኋላ በዚሁ ሰሞን ግድያ በተፈጸመበት አካባቢ ቻይና ካምፕ በሚባል ቦታ ተለይተው ሲኖሩ የነበረ መሆኑ ታውቋል። ለዶቼ ቬለ አስተያየታቸውን የሰጡት ነዋሪዎች ህዝብና ሽፍታ አንድ ላይ እንዲቀመጥ ተደርጓል። እነዚህ ሰዎች ከዚህ ግድያ በፊት ከባድ መሳሪያዎችን ሳይቀር ይዘው ይንቀሳቀሳሉ። ሾፌሮችንም አስቁመው ይዘርፋሉ። ህዝብን ይገድላሉ፣ ያስራሉ፣ ይደበድባሉ። ትላንት ደግሞ ህዝብን አዘናግተው ብዙ ሰው ፈጁ የገደሏቸው ሲሉም ተናግረዋል። እነዚህ የዓይን እማኞች ጥቃቱን የፈጸሙት በቅርቡ ከትጥቅ ትግል ራሳቸውን አግልለው በከተማው ቅርብ ርቀት በሚገኘው ቻይና ካምፕ የሰፈሩ ታጣቂዎች መሆናቸውን ለሬዲዮ ጣቢያው ጠቁመዋል። አንድ የዓይን እማኝ ለዶቼ ቬለ ሬዲዮ በሰጡት ቃል ጥቃቱ በከተማው አቅራቢያ የተፈጸመ መሆኑንና የስድስት ሰዎች አስክሬን ሲነሳ በዓይናቸው መመልከታቸውን ገልጸዋል። በዚህ ጉዳይ ቤንሻንጉል ጉሙዝ ክልል የትኛውም መንግስታዊ መዋቅር ምንም ነገር ትንፍሽ አለማለቱ አስገራሚ ሆኗል። ወደ ቀጣይ መረጃችን ተሻገርን። በጅጅጋው ቃጠሎ ወደ 1000 የሚጠጉ ሱቆች መውደማቸው ተረጋገጠ። ዳሃብሺል 20 ሚሊዮን ድጋፍ ንብረት ለወደመባቸው ሊሰጥ ነው። በጅጅጋ ከተማ የሚገኘውና በተለምዶ አዲሱ ታይዋን ተራ ተብሎ የሚታወቀው የገበያ ማዕከል ትላንት ምሽት በደረሰ የእሳት አደጋ ከ900 በላይ ሱቆች ወደመ። በአደጋው በሰዎች ላይም ጉዳት መድረሱን የሶማሌ ክልል የመንግስት ኮሚኒኬሽን ቢሮ በማህበራዊ መገናኛ ገጹ አስታውቋል። በአደጋው ስለደረሰ የጉዳት መጠን በማጣራት ላይ መሆኑን የቢሮ ኃላፊ አብዲቃድር ረሺድ ገልጸዋል። በአደጋው የሞቱ ሰዎች ይኑሩ አሊያም ምን ያህል ሰዎች ይቁሰሉ ዘገባው በዝርዝር ያለው ነገር የለም። አደጋው እኩለ ሌሊት ገደማ ላይ ደረሰ ሲሆን ለአምስት ሰዓታት ቆይቷል። በተያያዘ መረጃ የሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፌ መሐመድ አርብ ሌሊት በጅጅጋ ከተማ ታይዋን እየተባለ በሚጠራው የንግድ ስፍራ የደረሰው የእሳት አደጋ ያስከተለውን ውድመት ተመልክተዋል። ከፕሬዝዳንቱ በተጨማሪ የክልሉ ምክር ቤት አፈ ጉባኤ ወይዘሮ አያን አብዲና ሌሎች ከፍተኛ አመራሮችም በአደጋው ስፍራ ተገኝተው ጉዳቱን ተመልክተዋል። የእሳት አደጋውን ለመከላከል ከመላ የክልሉ የአደጋ መከላከልና የጸጥታ እና የህዝብ ርብርብ በተጨማሪ በሀርጌሳ ከተማ ከንቲባ የተመራ የእሳት አደጋ መከላከል አባላትና የእሳት ማጥፊያ ተሽከርካሪዎች ከሶማሌላንድ በመምጣት ከፍተኛ ርብርብ አድርገዋል። በሌላ መረጃ ዳሃብሺል በእሳት አደጋ ንብረታቸው ለወደመባቸው ወገኖች የ20 ሚሊዮን ብር ድጋፍ እንደሚያደርግ ማስታወቁ ተዘግቧል። የገንዘብ ማስተላለፍ አገልግሎት በመስጠት የሚታወቀው ዳሃብሺል በጅጅጋ ከተማ ታይዋን የገበያ ማዕከል በእሳት አደጋ ንብረታቸው ለወደመባቸው ወገኖች የ20 ሚሊዮን ብር ድጋፍ ለማድረግ ቃል ገባ። የዳሃብሺል አመራሮች ከክልሉ ርዕሰ መስተዳደር አቶ ሙስጠፌ መሐመድ ዑመር ጋር ትላንት የተነጋገሩ ሲሆን ተቋሙ አደጋ ለደረሰባቸው ወገኖች ድጋፍ የሚውል የ20 ሚሊዮን ብር ድጋፍ ለማድረግ ቃል የገባ ሲሆን በእሳት አደጋው ንብረታቸው ለወደመባቸው ወገኖች በሚደረገው ማንኛውም አይነት ድጋፍና እገዛ ከክልሉ መንግስት ጎን እንደሚቆምም ገልጸዋል። በጅጅጋ ብርቱ የንብረት ውድመት ያስከተለ የእሳት አደጋ ሲከሰት ይህ የመጀመሪያ አይደለም። በከተማዋ ልዩ ስሙ ድቡር አሾ ሱቅ ተብሎ በሚጠራ አካባቢ ታህሳስ 14 ቀን 2013 ዓ.ም ቀን 9 ሰዓት ላይ በደረሰ ተመሳሳይ አደጋ ብርቱ የንብረት ውድመት መድረሱ ይታወሳል። በመጨረሻው መረጃችን የኦሮሚያ ክልል በሕግ እንዲጠየቅ ከክልሉ የተፈናቀሉ ጥያቄ አቀረቡ። ከኦሮሚያ ክልል መንግስት የተፈናቀሉ ዜጎች የክልሉ መንግስት እንዲጠየቅ እንደሚፈልጉ ተናገሩ። የኦሮሚያ ክልላዊ መንግስት እንዲጠየቅ እንፈልጋለን ያሉት ከኦሮሚያ ክልል ተፈናቅለው ደቡብ ወሎ ዞን የሚገኙ ተፈናቃዮች ናቸው። ተፈናቃዮቹ ይህን የጠየቁት ሰሞኑን በሕዝብ ተወካዮች ምክር ቤት የዴሞክራሲ ጉዳዮች ቋሚ ኮሚቴ ተፈናቃዮች ያሉበትን ሁኔታ ለመመልከት በዞኑ ተገኝቶ ምልከታ ባደረገበት ወቅት ነው። ኦሮሚያ ክልል ተወልደን ያደግንበት፣ ትዳር መስርተን ልጆች የወለድንበት፣ ሀብትና ንብረት ያፈራንበት ክልላችን ሆኖ ሳለ ከክልላችን ስንፈናቀል የክልሉ መንግስት የት እንደወደቅን መጠየቅ አለመቻሉ አሳዝኖናል። ከክልላችን ስንፈናቀል ከ60 ዓመታት በላይ ያፈራነውን ሀብትና ንብረት ይዘን መውጣት አልቻልንም። ድጋፍ ከመንግስት መጠበቅ ሰልችቶናል። መንግስት የጸጥታውን ጉዳይ በፍጥነት ይፍታልንና ወደ ክልላችን መመለስ እንፈልጋለን። የዕለት ደራሽ ምግብ እጥረት ገጥሞናል። እጥረቱ በተለይም በሕፃናት፣ ሴቶችና አረጋውያን ላይ
የከፋ ጉዳት ሳያደርስ የሚመለከተው አካል በፍጥነት ይድረስልን ብለዋል። ተፈናቃዮችን ሄዶ የተመለከተው ቡድን ለተፈናቃዮቹ በተለይም ደግሞ ሕፃናት፣ ሴቶችና አረጋውያን በዕለት ደራሽ የምግብ አቅርቦት እጥረት ምክንያት ከመጎዳታቸው በፊት የሚመለከታቸው አካላት የተሟላ የዕለት ደራሽ ምግብ ሊያቀርቡላቸው ይገባል ሲል አሳስቧል። በመጠለያ ጣቢያዎቹ የመጸዳጃና ሻወር ቤቶችን ተዘዋውሮ በተመለከተበት ወቅትም መጸዳጃና ሻወር ቤቶች ተገንብተው አገልግሎት እየሰጡ ቢሆንም በመጠለያ ጣቢያዎቹ ያለው የተፈናቃይ ቁጥር ከፍተኛ በመሆኑ የሚመለከተው አካል ተጨማሪ መጸዳጃና ሻወር ቤቶች መገንባት እንዳለበት አሳስቧል። የደቡብ ወሎ ዞን አስተዳደር በዞኑ ከ44,000 በላይ ተፈናቃዮች እንዳሉ አሳውቋል። ያጋጠመውን የዕለት ደራሽ ምግብ እጥረት ለመፍታት ዞኑ የተለያዩ ባለድርሻ አካላትን በማስተባበር የከፋ ችግር እንዳይደርስ እየሰራ መሆኑን ገልጿል። አስተዳደሩ የችግሩን ስፋትና ክፋት ለማስረዳት ጉዳዩ ከሚመለከታቸው አካላት ጋር ቢነጋገርም ለችግሩ እልባት እንዳልተሰጠው አሳውቋል። ተፈናቃዮችን በዘላቂነት ለማቋቋምና ወደ ቀያቸው ለመመለስ ቋሚ ኮሚቴው ሚናውን እንዲወጣ ተጠይቋል። ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።